ናችሁ ኤሌክትሪካል ኢንስታሌሽን ዲዛይን አውቶካድ ላይ እንዴት እንደምናነብ አሳያችኋለሁ ማለት ነው በዚህ ቪዲዮ ይሄ የካድ ድሮዊንግ ነው እንደምታዩት እንዴት እንደምናነብ ኤሌክትሪካል ኢንስታሌሽን ስንሰራ ዲዛይኑ እንዴት እንደምናነብ አሳያችኋለሁ ከዛ በፊት ግን በዛሬው ቪዲዮ ምንድነው ላሳያችሁ ያሰብኩኝ መጀመሪያ ቤቶቹን መለየት እስኪ ላሳያችሁ ብያሰብኩና ቤት እያንዳንዱ እንደዚህ አይነት ድሮዊንግ ሲሰጠን መጀመሪያ ቤቶቹን ነው ከፋፍለን ማወቅ ያለብን ቤቱን ካወቀን በኋላ ነው ወደ ኤሌክትሪኩ የምንሄደው ስለዚህ ሲቪል ወርኩን ላሳያችሁ ነው ያሰብኩት በዛሬው ቪዲዮ በተከታታይ ቪዲዮዎች ለላይት ለብቻ ለሶኬት ለብቻ ለዳታ ለካሜራ ለፋየር ያልኩኝ በተከታታይ ክፍል 1 ክፍል 2 ያልኩ መጣላችኋለሁ ማለት ነው ስለዚህ ለዛሬ እስኪ ሲቪል ወርኩን መጀመሪያ አንደርስታንድ ማድረግ ስላለብን ሲቪል ወርኩን ላሳያችሁ ማለት ነው እንደምታዩት ይሄ የላይት ሲምቦል ያለበት ድሮዊንግ አለ ምን ላድርገው አሁን ይሄን እንዳለ ማጥፋት ይችላልው አጠፋፍቼ ሲቪል ወርኩን ብቻ እንድታዩት ወደ ሲቪል ወርኩ ልሄድላችሁ ማለት ነው ቺንታች 3 እንትን ያላትን ሰትነኳት ማጥፋት ማብራት ምናምን ትችላላችሁ ማለት ነው ያሉት ሲምቦሎችን ለምሳሌ ላይትን አሁን እንደዚህ ማጥፋት ይችላልው አጠፋውት ላይት ላይን ማጥፋት ይችላልው አሁን ላይት ሰርኪቱን ደግሞ አሁን እንደዚህ ማጥፋት ይችላልው ማለት ነው ስለዚህ አጥፍቼ ቤቱን ብቻውን ላስቀረው እስኪ ቤቱን ብቻውን አስቀርቻለሁ ማለት ነው ምንድነው የሚለው ቲፒካል ፍሎር from 5th to 10 18ኛ floor plan ይላል ከ5 እስከ 18ኛ ቲፒካል ማለት አንድ አይነት ከሆነ ከ5ኛ እስከ 18ኛ አንድ አይነት ከሆነ በአንድ ድሮዊንግ እንደዚህ ሊቀመጥ ይችላል ማለት ነው የተለያየ ከሆነ ደግሞ ለfirst floor ለground floor ለthird floor እየተባለ ይጻፍባቸዋል ይሄ ቲፒካል ስለሆነ አንድ አይነት ማለት ነው ቲፒካል እንደዚህ ተቀምጧል ማለት ነው እንደምታዩት ይሄ አራማዘን የሆነ ቤት ነው አራማዘን የሆነ ቤት ነው አንዳንድ ሲምቦሎችን ልንገራችሁ እዚህ ለመግቢያ እንዲሆነን ያክል ይሄ እነዚህ ሶስት ላይኖች ተደራርበው የምታዩት የመስኮት ምልክት ነው ማለት ነው እዚች ድረስ የመስኮት ምልክት ነች ማለት ነው እንደዚህ የምታያቸው የፍሬም ወይም የመስኮት ምልክቶች ናቸው አዩ የፍሬም ምልክቶች ናቸው እነዚህ ደግሞ ብሎኬት ናቸው ሁለት መስመር የሆኑት እንዳሉ ብሎኬት ግድግዳ እንደሆኑ ነው ማለት ነው የሚያሳየው ብሎኬት ወሎችን እንደዚህ ነው የሚያስቀምጣቸው ሌላቺ በር ነች አዩ እንደዚህ ከሆነች ወደዚህ በኩል ተከፋች ሆነች በር ነች ማለት ነው ወደዚህ በኩል ነው ተከፈተው እቺን ይዘን ነው መንከፍተው ማለት ነው ሌላ ምንድነው ደረጃ ያሳየኛል እዚህ ላይ ይሄ ደረጃ ነው ይሄም ደረጃ ነው እንደምታዩት ስኩዌር ነገር የሚመስለው ይሄ ደረጃው መውጫ መውረጃ ነው ማለት ነው እቺ ዳክት ምልክት ነች ቴክስቱን ስላጠፋሁት ነው ቴክስት አብርቼ ያሳያችኋለሁ ይሄው እነዚህ ዳክት ነው ሌላ ምን አለ በቃ የሽንት ቤት ቦታዎች ላይ ስንሄድ የሽንት ቤት እቃዎች አሉ እሺ ማቴሪያል እያበራው ላሳያችሁ በደንብ እንዲታያችሁ ቴክስት ሳበራ ይሄው እንደምታዩት በጣም ብዙ ቴክስት ይመጣልኛል ይሄ ፓወር ኤሌክትሪኮቹ ናቸው ስላልጠፉ ነው ሌላ ደግሞ ምን የመጣ ቴክስት አለ ይሄው ለምሳሌ ያው ሶፖልደር እናም ይሉ ቀድም ያልነበሩ ነገሮች መጣውልናል እዚ ላይ ምን አለ ኤሌቬተር የሊፍት ምልክት ደግሞ እቺ ነች ማለት ነው የትኛው ህንጻ ላይ እነዚህን ካገኛችሁ ሊፍት ናቸው ማለት ነው ራሱም ይጻፍበታል ያው ኤሌቬተር ተብሎ ስለዚህ ሃይላይት ትንሽ ይሄን ካየን ወደ አንድ ቤት ገብቼ እስኪ ላሳያችሁ ስፔሲፊካሊ ይሄ ቤት በዚህኛው ደረጃ ወጣንም በልና ወይ በአንዱ ደረጃ ነው የምትወጡት ሞር ለመለየት ደረጃዎችን ብትጠቀሙ አሪፍ ነው ብያስባለሁ ለአዲሶች በደረጃ እንደወጣችሁ ይሄው ይሄ ደረጃ ራሱ በር አለው ሰልፍ ክሎዝድ ፋየር ሮቴትድ ዱር ይላል ሰልፍ ክሎዝድ የሆነ ዱር ነው ደረጃው እንደወጣችሁ ወደዚህ ነው የምትገቡት ይሄ አካባቢ ደግሞ ኮሪደር ነው ማለት ነው ምንም እንትን የለበትም ባዶ ቦታ ነው ይሄው ይሄ እስከዚህ ድረስ እንደዚህ ኮሪደር ነው ወደዚህም ኮሪደር ነው
ይሄኛው ሌላኛው ደረጃ ነው። ወደዚህኛው ለመግባት በር ይታየኛል። ይህም በር ይዤ ስገባ ደግሞ ምንድን ነው የሚያሳየው? ኪችን የሚል አለ እዚህ ላይ፣ ሊቪንግ ኤንድ ዳይኒንግ ሩም የሚል አለ። ስለዚህ ቤት ነው ማለት ነው፣ የአንድ ሰው ቤት ነው ማለት ነው። ይሄ እንደምታዩት ቡልኬት ማለት ነው። ዙሪያውን የተቀመጠው ቡልኬት ነው። እስከዚህ ድረስ እቺ ፍሬም ነች፣ ቅድም እንዳሳየዋችሁ መስኮቱ ነች። እቺ ላይኖቹ በዛ ያሉት መስኮት ነች ማለት ነው። እቺ ባልኮኒ ነች። እቺ ባልኮኒው ውጨኛዋ ፍሬም ነው ያላት፣ ወይም መስታወት ነች ማለት ነው። ያው ቡልኬት ናቸው እነዚህ ቡልኬት። ሌላ ባዶ ኦፕን አለ ክፍት፣ ወደዚህኛው መግቢያ። ይሄኛው ምንድን ነው? ጽሁፍ ራሱ አስቀምጦልኛል፣ ማስተር ቤድሩም ተብሎ ተቀምጧል። ይሄኛው ላውንደሪ ሩም ይላል። ላውንደሪ እዚች ላይ ያለች፣ እዚች ደግሞ ላውንደሪዋ ጥግ የአራት ማዕዘኑ ላ ክሮስ ምልክት ያለባት እቺ ቅድም ዳክት ነች ብያቸዋለሁ። ዳክት ነው። ዳክት ማለት ምንድን ነው? የኤሌክትሪክ መስመሮች የሚወጡበት ወይም ደግሞ የውሃ መስመሮች የሚወጡበት ሊሆን ይችላል። ክፍት ቦታ ማለት ነው። ከላይ እስከታች ክፍት የሆነ ቦታ ማለት ነው ዳክት ማለት። ይሄ ባዝ ሩም ይላል። እዚህ ላይ የባዝ ምልክቶች አሉ። እዚህ አካባቢ እንትኖቹን ላብራላችሁና እችን ስታበራት እዚህ ላይ ፔንት ሀውስ ፍሎር ፕላን ቤዝ ፈርኒቸር የሚለውን ሳብራላችሁ ደግሞ ሞር ይታያቸዋል። ቤቷች ነች ቅድም እንትን ያልናት። እንደዚህ ስገባ ኪችኗ ምን ያሳያል? እዚህ ላይ የኪችን እቃዎች ያሳያል ማለት ነው። ኪችን ካቢኔት ያሳየኛል እዚህ ላይ። ኦፕን ኪችን የሚባል ዘመናዊ የመጣ እንትን ነው ነገር፣ ቤቱ ውስጥ ትንሽዬ ተቆርጣ እዛ ኦፕን ሆና ኪችን የምትሆንበት እንትን ነው ማለት ነው። ሊቪንግ ና ዲኒንግ ይላል። ይህ ምንድን ነው? ሶፋዎቹ ናቸው እነዚህ። የሶፋ ምልክት ነው ይሄ አካባቢ፣ ወንበሮች ማለት ነው። ጠረጴዛዋ ነች እቺ። መኖሪያ መሆኑን በዚህ ነው የምንለየው ማለት ነው። እዚህ ያለችዋ ደግሞ ምኝታ ክላስ ስንገባ ው ቅድም አልነበረችም እቺ፣ አሁን የአልጋዋ ምልክት መጣለች። እቺ ው አራት ማዕዘን አልጋ ነች። እዚህ ትራስ እንዳሉ እዚህና እዚህ ያመላክታል ማለት ነው። ስለዚህ አልጋን የምንለየው በዚህ ነው ማለት ነው። እዚህ አካባቢ ደግሞ ማንበቢያ፣ እቺ ጠረጴዛ ነች። ማንበቢያ ቦታ እንዳለች ያሳያል ማለት ነው። እንዲሁም ባዝ ሩም ላይ ስንገባ የባዝ እንትኖች አሉ ማለት ነው፣ ማቴሪያሎች አሉ። እዚህ እጅ መታጠቢያ ምናምን ነገር አለ። እቺ ቤት ስለዚህ ባለአንድ መኝታ ነች። አንድ ነው ያላት፣ ባለአንድ መኝታ ትባላለች። ሌላ ቀጣይ ከእሷ ቀጥሎ ደግሞ ያው በዚህኛው በር እዚህኛው ቤት ተመልሰን በዚችኛው በር ስንገባ፣ እቺ በር ነች ብያቸዋለሁ። በዚችኛው በር ስንገባ ሌላ ቤት እናገኛለን። ይህ ቤትም ምንድን ነው ይላል? ሊቪንግ ና ዲኒንግ አለው ይላል። ይሄ ሶፋው ምናምን የተደረደረበት ቦታ ነው፣ ያው ሰዎቹ የሚቀመጡበት ማለት ነው። ሰዎቹ የሚቀመጡበት ነው። እዚህ ላይ ደግሞ ኪችን አለ ይላል። ያው ኪችን አለ፣ በር አለ። ወደዚህ በዚህ በር ስንገባ ቤድሩም ይላል። እዚህ ውስጥ ቤድሩም ነው። ይሄ ቡልኬት ነው እንደነገርኳቸው፣ የአካባቢ ቡልኬት ነው። ሌላ በዚህ በር አለ። በዚህኛው ስንገባ ደግሞ ወደዚህ ማስተር ቤድሩም ይላል። የትልቅ የእናት አባቶች መኝታ ክላስ ማለት ነው። ማስተር ቤድሩም ያው አልጋው፣ ይሄ አልጋው ሲምቦል ነው። ይሄ ትራስ ነው ማለት ነው። ይሄ የቲቪ ምልክት ነው። እዚህ ላይ የምታዩት ይችን ካገኛችኋት ቲቪ ነች ማለት ነው። ስለዚህ አልጋው ፊት ለፊት ቲቪ አለ ማለት ነው። እዚህ ደግሞ ጠረጴዛና ወንበር ነገር አለች። እዚህ ፍሬም አለ፣ መስኮት አለው አልጋው ማለት ነው። ሌሎቹ ሁለት ሁለት ላይን የሆኑት ቡልኬቶች ናቸው። ዙሪያውን የምታዩት ግድግዳዎች ናቸው። ከዚህ ይህኛው አልጋ የራሱ ምን እንትን አለው? ባዝሩ ምናምን ሽንት ቤትና ሻዋር አለው ማለት ነው። የራሱ ሻዋርና ሻዋር ቦታ እና ሽንት ቤት አለው ማለት ነው። ብዙ ጊዜ ማስተር ቤዶች የራሳቸው እንደዛ ነው የሚኖራቸው። ሌላ ኮመን ባዝሩም አለ፣ የሁሉም ቤተሰቦች የሚጠቀሙበት ማለት ነው። ያው ሻወሩ እዚህ አለ። ይሄ ነው ማለት ነው ይሄኛው ቤት። ሌላ ቤት ስንሄድ አሁን ለምሳሌ እዚኛው ቤት ወጠን እዚኛው፣ ይሄ ደረጃ ነው። ይሄ አካባቢ ክፍት ኤሪያ የሆነው ኮሪደር ነው። በዚህኛው ስንገባ ሆነ እንደ ቅድሙ ተመሳሳይ ቤት ነው ማለት ነው። ይሄኛው ያው እንትን አለ ሶፋዎቹ፣ እነዚህ የሶፋ ምልክት ናቸው ብያቸዋለሁ። ቲቪ ያለ ከሶፋው ፊት ለፊት ያው መስኮት አለ።
ብሎኬት አለ። ይሄ አካባቢ ብሎኬት ነው ማለት ነው። ይሄን ቤት ከዛኛው ቤት የለየው አዩ። ይሄን ብሎኬት ነው። በዚህ አድርገን ስንገባ ቤድሩም እናገኛለን። እቺ አራት ማዘር የሆነች ቤድሩም አለችን ማለት ነው። ከሷ ወጣን ደግሞ ሌላ እንዳለ ያሳያል። እዚህ ስንገባ ማስተር ቤድሩም አለ፣ የትልቅ እናት አባቶች ማለት ነው። ይሄ አልጋው አለ። እዚህ ውስጥ ደግሞ ባዝሩም አላቸው የራሳቸው። ይሄ ዝም ብሎ ክፍት ኤሪያ አለ። ይሄ ነው ማለት ነው። ኮመን ባዝሩም ደግሞ እዚህ ላይ አለች። ሻወር ማላት፣ እቺ የሻወር ምልክት ነች። እሺ፣ እነዚህ አካባቢ ቤቶች ይመስላሉ ማለት ነው። ሌላ እዚህኛው ቤትም አለ እንደዛው። ያው ኪችን ይላል እዚህ ላይ። ኪችኑ እዚች ላይ ነች። ያው ሊቪንግ እና ዳይኒንግ ኤሪያ ይላል። እዚህ አካባቢ ነው ይሄ ቤት። እንደዚህ ብሎ አራት ማዕዘን ነው ማለት ነው ቤቱ። ከዚህ ላይ መስኮት እንዳለው ያሳያል። እዚች ላይ ደግሞ ባልኮን ያለች ወደ ስመጣ ያው ደረጃው እንደነገርኳችሁ ነው፣ ቅድም ያሳያችሁ ነው። ይሄ ይሄኛው ደረጃ ሁለት መውጫ ነው ያለው የቤት። ያው በዚህ መጠን በዚህ መውረድ እንችላለን፣ በዚህኛውም መውረድ እንችላለን ማለት ነው። ከደረጃ መለስ ያሉትን ነበር ያሳያችሁ። ከደረጃ ወደዚህ ያሉትም ደግሞ ተመሳሳይ ናቸው፣ የነዛ ኮፒ ናቸው። ልዩ የሚያደርገው እዚህ ላይ ሊፍት አለ። ያው እዚህ ላይ ሁለት ሊፍቶች አሉ፣ ሁለት ሊፍቶች አሉ። ማለት ነው ይሄ ክፍት ኤሪያ ነው እንዳለ ኮሪደር ነው። በቃ ተመሳሳይ ናቸው እነዚህን። ዋናው መያዝ ያለባችሁ ነገር የባዝሩሞች፣ የኪችኖች፣ የሳሎን እቃዎች ሲምቦል እና የሽንት ቤቶች ምናምን እንደዚህ ሲምቦሎችን እና የግድግዳዎች እና መስታወቶች ልዩነት፣ ቡልኬቶች፣ ፍሬም እነዚህን ነው ማለት ነው መያዝ ያለባችሁ። ከዛ ውጪ በሯን ገብተ መከተል ነው ማለት ነው። አዲስ ለሆናችሁ ሰዎች ነው እንግዲህ ይሄን እንትን ምለው። ሌላ ቤት ውስጥ ነው ያለን። አሁን ኪችን ይላል፣ ኦፕን ኪችን አለው የራሱ። ያው ሊቪንግ እና ዲኒንግ ኤር ያለው ይላል እዚህ ላይ ተመሳሳይ ነው። እሺ፣ በድጋሜ ቅድም ያጠፋዋቸውን የላይት እንትኖች አምጥቼ ላሳያችሁ። የቤት ራሱ የላይት ላይኖችና ቴክስቶችን ሰርኪቶችን አምጥቼ ላሳያችሁ። ያው በድጋሜ ቻናሌን ሰብስክራይብ እና ሼር በማድረግ ቤተሰብ እናብዛ። ብዙ ቲዩቶሪያሎችን እየሰራው እንድመጣ እኔም ቤተሰብ ቢበዛ አሪፍ ነው። ያው ተመልሶ መጣ ማለት ነው። ስለዚህ በፓርት ቱ እነዚህ ላይኖች የምታዩት የተለያየ ነገር አሁን የጨመርኩበት እነዚህ ነገሮችን በፓርት ቱ አሳያችኋለሁ ማለት ነው። እሺ፣ አሁን ደግሞ ሌላ ድሮዊንግ ከፍቼ ላሳያችሁ። ይሄ ደግሞ ሌላ ህንፃ ነው ማለት ነው። ለየት ያለ ዲዛይን ያለው ከዛኛው የአራት ማዕዘን ነበረ። ይሄ እንደዚህ ገባ ገባ ያለ ነገር አለው። እንደምታዩት ደረጃዎች አሉት። እነዚህ ኮሪደር ናቸው ብያቸዋለሁ፣ ክፍት ቦታዎች። እቺ በር ነች፣ መግቢያዋ ነች። ይሄኛው ቤት ምንድን ነው? ይሄ ሳሎኑ ነው ማለት ነው። ይሄ ሶፋዎቹ ናቸው እነዚህ። ይሄ ደግሞ መመገቢያ ጠረጴዛ ማለት ነው ይሄኛው። እነዚህ ወንበሮቹ ናቸው፣ መመገቢያ ጠረጴዛ እና ሶፋዎቹ፣ ሊቪንግ እና ዲኒንግ ሩም ማለት ነው ይሄ ነገር። ከዛ ውጪ ኮሪደር አለ ወደ ውስጥ። ይኸው ይሄ ኮሪደር ነው ወደ ውስጥ መግቢያ። እያንዳንዱ ቤቶች መግቢያ በር አላቸው። በዚህ ስንገባ መጀመሪያ እዚህ አካባቢ ኪችን እናገኛለን። በዚህ ስንገባ ደግሞ ሽንት ቤት እናገኛለን። ይሄ አራት ማዕዘን የሆነ ሽንት ቤት ነው። እቺ በሯ ነች፣ እቺ ሻወር ነች ብያቸዋለሁ። እቺ የሽንት ቤት እቃ ነች። እቺ መኝታ ቤት ነች። ይኸው በዚህ ይገባል። እነዚህ ቁም ሳጥን ናቸው ማለት ነው። የቁም ሳጥን ምልክት ናቸው። መኝታ ክላስ ላይ የምታያቸው እነዚህ ሲምቦሎች
ይሄኛውም እንደዛው አየው መኝታ ክላስ አለ እዚህ መኝታ ክላስ አለ ማስተር ቤድሩም ነው ይሄ ቲቪ ፊት ለፊቱ አለው የራሱ ሽንት ቤት እና ሻወር አለው አየው ሻወሯ ሽንት ቤቷ ሌሎቹ ቤትም ተመሳሳይ ናቸው አየው እነዚህ ዳክቶቹ ናቸው ሊፍት ማለት ነው ዳክት ሳይሆን ሊፍት ዳክት ከሊፍቱ ጀርባ አሉ ይላል ይኸው እነዚህ ዳክት ናቸው ትንሽ የሚታዩት ማለት ነው